سبدات كمان نو جناتو كسو ويس كأنسات سلام كنستلين ودي إثيوبيان يزار سالا بيت سبوق بملو عالم يمتغني أتوند موش بملو بلولك زيافير سمندم سنبتاتو እንዴት ናችሁ? ሁሉ ሰላም? ስራ ኑሮ ጤና ባላችሁበት ሁሉ መልካም ነው አይደል? እግዚአብሔር ከሁላችን ጋር ይሁን። ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን ስለ ሰበዳት ወይም ደግሞ ሁለት ወገን ስለሆኑት ፍጥረታት ግማሽ ሰው ግማሽ ሌላ ገጽ ስላላቸው ሌላ አውሬ እንስሳ ስለሆኑት ፍጥረታት ሰበዳት ስለሚባሉት የምንነጋገር ይሆናል። እነዚህ ፍጥረታት ከሰው ወገን ነው የሚመደቡት ወይስ ከእንስሳት ወገን ነው? ነፍስ አላቸው ወይስ ደመ ነፍስ ብቻ ናቸው በሚለው ዙሪያ የምንነጋገር ይሆናል ማለት ነው። እስከመጨረሻው አብራችሁን ቆዩ። ውዴ ዛርስታላ ቤተሰቦች በእውነቱ ስለምትከታተሉኝ አብራችሁን ስላላችሁ አመሰግናችኋለሁ። እግዚአብሔር ያክብርልኝ። ባላችሁበት ሁሉ እግዚአብሔር አምላክ ይልባችሁን መሻት እየፈጸመ በሰላም በጤና በፍቅር በበረከት ያትረፈረፈ ከተባረከ ዘመን ያድርሳችሁ። በምድር በረከቱን በሰማይ ደግሞ ገነት መንግስተ ሰማያትን እግዚአብሔር ያወርስልኝ ይላሉ። መብራን ከሁላችን ጋር አትሁን። እግዚአብሔር በቸርነቱ የሚታደገንን ሰማዓት የሚራዳን መላእክት ይዘዝልን ወጥቶ ከመቅረት ያድነን። ጾም እንዴት ነበር ባላችሁበት? አብይ ጾም ሁሉ መልካም ነው አይደል? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ደግሞ እግዚአብሔር ለገብርኤል ያደረሰን አምላካችን ደግሞ ለሆሳዕና ለትንሳኤ ብርሃኑ እንዲያደርሰን መልካም ፈቃዱ ይሁንልን። በጾሙ ዲያብሎስን ድል አድርገን እኛ በረከት የምናገኝበት መንግስተ ሰማያት የምንወርስበት ከእግዚአብሔር ጋር የምንገናኝበት ኃጢአታችን የሚሰረይበት ጾም ይሁንልን። ያባቶቻችን አምላክ እግዚአብሔር ክፉ ተናግረው ከሚያናግሩ ይሰውረን ይጠብቀንላሉ። ሰበዳት እነማን ናቸው? ምንድናቸው? ከማን ወገን ናቸው? ሰበዳት ማለት ሁለት ወገን ሆነው የተፈጠሩ ፍጥረታት ናቸው። እነዚህ ሰበዳት የሚባሉት ፍጥረታት እንደ ግሩማን አይነት ፍጥረታት ናቸው። ማለት ሃያላን ናቸው። አይደክሙም። በሰዓት ብዙ ማይሎችን አቋርጠው ወንጭፍ ይችላሉ። እንዳቦሸማኔ እንደነበር ይምዘገዘጋሉ። ቀስተኞች ናቸው። አለማው አይስቱም። ይመታሉ። እንደ ሰው ያስባሉ፣ ይተባበራሉ። እንደ እንስሳም ያደርጋቸዋል፣ ይሮጣሉ። የእንስሳት አይነት ድምጽ ያሰማሉ። እነዚህ ታዳ እንዴት ያሉ ናቸው? ሁለት ወገን ይሆኑት ነፍስ አላቸው የላቸውም ስለሚለው ጉዳይ እነዚህ ፍጥረታት በተለያዩ መጻሕፍት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በጥንት ስዕሎች ላይ ተስለው እናያቸዋለን። ከወገባቸው በላይ አንበሳ፣ ከወገባቸው በታች ሰው፣ ከወገባቸው በላይ ሰው፣ ከወገባቸው በታች ደግሞ ሌላ ፈረስ፣ ቀበሮም ተኩላም የበግ ገጽ ሁሉ ያላቸው የተለያየ መልክ ያላቸው አሉ። ታዲያ እነዚህን የሚያመልኩባቸው ደግሞ እንደኛ የሆኑ ሙሉ ሰዎች ሆኑ እነዚህን የሚያመልኩ ማህበረሰቦችም ያሉበት ክፍል አለ በተለያየው ዓለም ስንሄድ ማለት ነው። ታዲያ ዋናው ነገር ወደ እነዚህ ስንሄድ እነዚህ ሰበዳት የሚባሉት ፍጥረታት ግማሽ ሰው ግማሽ እንስሳ ናቸው ማለት ነው። እነዚህ ግማሽ እንስሳ የሆኑት ሰው ፍጥረታት ከወገባቸው በታች ሰው ከወገባቸው በላይ እንስሳ የሆኑት አራዊት ናቸው። ከወገባቸው በላይ ሰው ከወገባቸው በታች ግን ሌላ እንስሳ የሆኑት እንደ ሰው ያስባሉ። እንደ ሰው ያስባሉ። ቋንቋ መማር ይችላሉ። ንስሐ ገብተው መጠመቅ ሁላ ይችላሉ ማለት ነው። በባለፈው እንደውም አንድ ጥያቄ ለፓስተር ዮናታን ያነሱት ብዙ ክርስቲያኖችም እስካሁን መልስ የሰጠበት ሰው አላየሁም። መምህራንም ቢሆን ማለት ነው እኔ እስካሁን ስለዚህ በተለይ አቡነ ተክለ ሃይማኖት ሰይጣኑን አጥምቀው ስለማጥመቃቸው ጻድቁ ተክለ ሃይማኖት በምን ምክንያት እንዳጠመቁት የተናገረ ሰው እስካሁን አላየሁም። ካያችሁ በእውነት ሊንክ ብታስቀምጡልኝ ወይም ደግሞ ሼር ብታደርጉኝ ወደኔ ደስ ይለኛል። ማየት ፈልጋለሁና በዚሁ ይሄንን ጥያቄም እመልስላችኋለሁ። እነዚህ ሶስት ወገን የተባሉት ያ የተጠመቀው ሰይጣን መጀመሪያ ወደዚህ አሁን ወደጀመርኩላችሁ መለስላችኋለሁ። የተጠመቀው ጻድቁ ተክለ ሃይማኖት ያጠመቁት አጋንንት ምን አይነት አጋንንት ነው? ልቡሳነ ስጋ አጋንንት ነው። ማለት ልቡሳነ ስጋ አጋንንት ማለት ምንድነው? ጅብ የሚበለው የሚያረጅ የሚሞት ማለት ነው። ታዲያ እነዚህ ምንድነው የሆኑት? በመሬት ላይ ነው የቀሩት። አጋንንት ከሶስት ወገን ነው ዲያብሎስ ሲክል የተከፈለው። አንደኞቹ ረቂቃን ናቸው እንደ መላእክት በሰማይ ረቀው የቀሩ አሉ። ሌሎኞቹ ደግሞ በየት ወርደዋል? በርባኖስ ወርደዋል አብረው።
መሬት ላይ ያሉት እነዛ በደብረ ቅዱስ ተማምለው የወደቁት ናቸው። እነዛ ልቡሳነ ስጋ ሁነው በብጻት በብቃ በዛ በነበራቸው የሰው ብቃት ብዙ ነገር ነበራቸው። ማለት ምን ነገር አላቸው ለማለት ፈልጌ መሰላቸው? ጥበብ ተሰጧቸዋል። ብዙ ነገር ያውቃሉ፣ ይሰወራሉ፣ ይገለጻሉ። እና እነዚህ ሰዎች ናቸው ያረጃሉ። ጅቡ ሁሉ ይበላቸዋል። የአስጮ ምናምን ነው የሚበላቸው ጅቡ። ታዲያ እነዚህን ምን ያደርጋሉ? የሰውን ህይወት ምስቅልቅልቅል ያደርጋሉ። ያ በቀድሞ የሚያውቁትን ግብራቸውን ስጋ ስለለበሱ ስለተዋለዱ ሰው ስለሆኑ የዛን ጊዜ የተወለዱት እነዚህ በጣም ማለት እንዴት አድርጌ ልንገራችሁ? ሊከብዳችሁ ይችል ይሆናል። ለምሳሌ አሁን የዛን ጊዜ የወደቁት መላእክት የሚባሉትና የሰው ልጆች ወይም ደግሞ ከደብረ ቅዱስ የነበሩት የሴት ልጆች እነዛ ናቸው። ያን የአጋንንትን ጥበብ በሞላ ያውቁት ስለነበረ ያንን ይጠቀሙታል። ሲጠቀሙት ይሰወራሉ፣ ይገለጣሉ፣ ይታያሉ፣ ምትሃት ያደርጋሉ። በሰዎች ላይ የፈለጉትን መጥፎም በጎን ነገርም ያደርጋሉ። እነዚህን ግን የሚደረግባቸው ሰዎች እነሱ ይህንን የሚያደርጉባቸው ሰዎች ለእግዚአብሔር ቅርብ ያልሆኑ ብቃት የሌላቸው ጸሎት የማያደርጉት ነው እንጂ የበቁትን አይችሉም። ያስሯቸዋል፣ ይፈቷቸዋል። ከፈለጉም አሳስረው በንባሩ ስም ሊወረውሯቸው ይችላሉ ማለት ነው። እና ተክለ ሃይማኖት ጻድቁ አባታችን ያጠመቁት አጋንንት ልቡሳነ ስጋ አጋንንት ነው ማለት የሚያዝ የሚጨበጥ ነው። ታዲያ ይህንን ምንድን ነው ተማረ ይቅር አለ ጻድቁ ተክለ ሃይማኖት? እንኳንስ የሰውን ልጅ በምልጃቸው አጋንንትን የሚያስምሩ አባት ናቸው። የእመቤታችን ምልጃ መላእክትን ያስምር የለምን? ታዲያ እመቤታችንን መድኃኒት አንላትም እንደው እንዳታስወጉኝ እንጂ ብለው የሚናገሩ ታዋቂ ሰዎች አይቻለሁ። ግን ባትሉ ጥሩ ነው። እንደውም እመቤታችን መድኃኒት እንጂ ናት። መድኃኒቱን አንጅ መድኃኒት ያስገኘችልን ነው። ቀውስጦስ የተባለ መልአክ ህፃናትን ሊቀስፉ ከመጡ መላእክት ጋር አብሮ መጦ አንድ ህፃን ልጅ ይቀርበዋል እና ያ ህፃን ልጅ ያሳስዋል። መላእክትም ለሰው ያዝናሉ፣ ይራራሉ። ማለት የሰው አይነት ስብዕና ይሰማቸዋል። ይህንንስ የፈጠረ ይግደለዋል። የእግዚአብሔርን ህግ በመሻሩ ክንፉ ልፍስፍስ ብሎበት ሽባ ሆኖ ከቤተልሔም ወድቆ ዲያቆኑ ፍም ልጭር ሲሄድ ያገኘዋል። ከዛ በኋላ ሳሙኤል በተባለው አባታችን አቡነ ምክንያት ምንድን ነው በእመቤታችን ስም ጌታ የለምንልኝ ይምረኛል አለ። ጸሎት ተደርጎ እግዚኦ መሐረነ ክርስቶስ ብሎ የቀኝ እጁ ክንፉን በቀኝ እጁ የግራ ክንፉን በግራ እጁ ይዞ በእመቤታችን በእግዝእትነ ማርያም ስም ተነስ ብሎ ወደ አምላኩ እየጸለየ ቢለምንለት ጸሎታቸውን ከጨረሱ በኋላ ክንፉ የተሰባበረው መልአክ በእመቤታችን ምልጃ በአባቶቻችን ጸሎት ድኖ ወዴት ሄዷል? ወደ ሰማይ አድርጓል። ያ ቀውስጦስ የተባለ መልአክም ምን ብሏል? ከዛሬ ጀምሮችን ሀገር በበረከት እንጂ በመዓት አልመጣባትም ብሎ ቃል ገብቶላቸው ሄደ ማለት ነው። እናም ጻድቁ ተክለ ሃይማኖትም ያጠመቁት አጋንንት እንደዚህ የተገለጸ አጋንንት ነው ማለት ተይዟል። መላእክት እኮ ረቂቃን ናቸው። ልብ ብላችሁ ተመልከቱ። መላእክታን ረቂቃን ናቸው። ነገር ግን ጸጋቸው ሲገፈፍ ሲያጡት ግን ምን ይሆን? ይራቆታል፣ ይገለጻሉ፣ ግዙፍ ይሆናሉ፣ ይታያሉ ማለት ነው። ይህን ስል ግን መላእክት በክብር ሆነው ለሰው አይገለጹም ወይ እያልኳቸው፣ ይገለጻሉ። የሚገለጹልን ግን እንደኛ አቅምና መጠን ልክ ነው። ሰው ግብራቸው መልካቸው እንደፈለጉ ይለዋወጣል። የመላእክት መልክ ማለት ነው። በአምሳለ ውርዞ፣ በሽማግሌ፣ በወጣት፣ በእንስሳትም ሊገለጹ ይችላሉ። ይሄ የሚገለጹልን እኛ እንደምንችለውና እንደማንፈራበት እንደምንረዳው መጠን ልክ እንደሆነ ልታውቁ ይገባል፣ ክርስቲያኖች ማለት ነው። እና ይሄ ጻድቁ ተክለ ሃይማኖትም ያጠመቁት አጋንንት በቃ መጨረሻ ላይ ያዙት፣ አጠመቁት፣ ረዳቸው ሆነ። ምን አድርገውታል? ተጠመቀ። ያ ሰውን ሲያስት የነበረ አጋንንት ምን ሆነ? እግዚአብሔርን አዎ እግዚአብሔር አልገዛም ብሎ የነበረ አጋንንት ምን ሆኗል? እንደ ጻድቁ ተክለ ሃይማኖት መስገድ ጀመረ። መላእክት እግዚአብሔርን ያመሰግኑት እንደነበረ ማመስገን ጀመረ። ሰገደ፣ ጾመ፣ ጸለየ፣ እግዚአብሔርን አመሰገነ። መጀመሪያ ወደ ነበረበት ክብሩ ተመለሰ። ታዲያ በሆኑ እንደዚህ የሚያደርጉ ጻድቅ የሰጠንን እግዚአብሔርን ልናመሰግን ይገባል እንጂ እንደ ጣትን ቀስሮ መሄድ ጥሩ አይደለም። እና እነዚህ ሰበዳአት የሚባሉት ፍጥረታት ደግሞ
ሁለት መልክ ያላቸው ናቸው። ከወገባቸው በላይ ሰው የሆኑት እንደ ሰው ስለሚያስቡ ምክንያቱም መጽሐፍ ምን ይላል መሰላችሁ? በዕለተ ምጽአት ጊዜ አሁን ለምሳሌ ጎርፍ የበለው ሰው፣ ጅብ የበለው ሰው፣ አውሬ የበለው ሰው አለ። በዕለተ ምጽአት ጊዜ ትንሣኤ አለ ይባላል እና ያ ትንሣኤ የሚሆነው አለ ይባላል ሳይሆን አለ አይቀርም ይመጣል እና ያ ትንሣኤ የሚሆነው ለምሳሌ ጎርፍ የወሰደውን ሰው እግሩን አንድ ወንዝ፣ እጁን አንድ ወንዝ ይወስደዋል። ጅብ የበለውን ሰው እግሩን አንድ ሰው አንድ ራሱን አንድ ከአንገቱ በላይ አንዱ እየተቆራረጠ በየቦታው ይወድቃል። ጥፍራችን ሳትቀር የተቆረጠችው አሁን እያንዳንዱ ስንት ሀገር ለምሳሌ ምንዞሮ በአሜሪካ፣ በአውሮፓ፣ በተለያየ ሀገር በኢትዮጵያ የዞርን ሁሉ መቼም ጥፍራችን በየቦታው ነው እየቆረጠ የምንጥለው። ይች ሁላ ትመጣለች፣ የምትቀር የለች በሰውነታችን ክፍልና ይህ ሁላ ግን በየቦታው የሚሰበሰበው የት ነው ስትሉ መጀመሪያ ራሳችን ካረፈበት ቦታ ላይ ነው የሚሰበሰበው። ምክንያቱም አይምሮ ራስ ነው። ራሳችን ያረፈበት ቦታ ላይ ሌሎቹ አጽሞች በሞላ ተሰብስበው እዛ ጋ ነው ወደ ሰውነት ምስል የምንቀይር። መጀመሪያ አጽማችን ያረፈበት ቦታ ላይ ሁሉም ቦታ ላይ ልክ በነፋሳት በምንም ተበታትን ሄደ ሁሉ ሆጨጭ ብሎ አጽም ነው የሚሆነው። በሁለተኛው ተኮሰሬ ሰው ይሆናል። በሶስተኛው እንዳይን ጥቅሻ ሁሉም ይነሳሉ ይላል። ታዲያ እነዚህ የሚማሩት በሞላ ከወገባቸው በላይ ሰው የሆኑት ያልማሉ፣ ያያሉ፣ ይታያቸዋል። ማለት እኛ እንደምናየው እንደ ሰው ናቸው ሁሉ ነገራቸው ማለት ነው። ግን ከወገባቸው በታች ብቻ ሌላ አራዊት ስለሆኑ ሰበዳአት የተለዩ ፍጥረታት ይባላሉ። እነዚህን ሰባካያን ሁሉ ሂደው ያስተማሯቸው በሐዋርያት ዘመን ሂደው ያስተማሩባት ሀገር ሁላ አለ። እነዚህ ሰበዳአት የሚባሉበት ያለበት ሀገር ላይ ሂደው ያስተማሩ ሐዋርያቶች አሉ ማለት ነው። እና ከወገባቸው በላይ አራዊት የሆኑት ግን እንደ አውሬ ናቸው፣ እንደ አራዊት ናቸው። ምክንያቱም ደመ ነፍስ ናቸው። ከወገባቸው በላይ አውሬ የሆኑት ልክ ውሻ እንደምናላምደው፣ አንበሳ እንደምናላምደው፣ ሌሎችን አራዊት እንደምናላምዳቸው የሚላመዱ ናቸው እንጂ ከሰው ጋር የሚቆጠሩ እንደ ሰው ያሉ አይደሉም። የተለዩ እንደ አራዊት እንደ እንስሳ የሚቆጠሩ ናቸው። ነገር ግን ነብርን፣ አንበሳን፣ የተለያዩ ዝሆንን አላምደን የቤት እንስሳ እንደምናደርገው መላመድ የሚችሉ ናቸው። እምቢ ብለው ተኩላ ይለምድ የለ ይላመድ የለ ልክ እንደዛ ማለት ነው። እንደዛ አይነት ናቸው እና ሰበዳአት የሚባሉት። ሌላው ደግሞ መሬት ላይ ያሉት ሰዎች እንደኛ ያሉት ለምሳሌ በእኛ በሀገራችን ዛሩን፣ ጠንቋዩን፣ ድንጋዩን፣ እንጨቱን የሚያመልክ እንዳለ ሁሉ የእነዚህን ምስል ሐውልት ሰርተው ድንጋይ ቀርጸው አቁመው የሚሰግዱላቸው የሚያመልኳቸው እንደ ፈጣሪ የሚያዩቸውና እንደ በቃ የሚራዱ ተራዳይ አድርገው የሚቆጥሯቸው ማህበረሰቦች አሉ እና እነዚህ ማህበረሰቦች ደግሞ ምንድን ነው ሳይማሩ ሳይረዱ የቀሩ ናቸው እንጂ እነሱ የሚመለኩ ሳይሆን ቋንቋቸው የተለየ ስለሆነ ቋንቋቸውን የሚያውቅ ሰው ሄዶ ቢያስተምራቸው ሕገ ወንጌልን ተምረው የእግዚአብሔር አገልጋይ መሆኑ የሚችሉ ናቸው። ለምሳሌ ገጸ ከላባትን ቅዱስ መርቆሬዎስ አስተምሮ የእሱ ወታደሮች እንዳደረጋቸው ቋንቋቸው ሌላ ነበረ፣ ግን አስተማራቸው። መጨረሻ ላይ ምን ሆነዋል? ረዳት ሆነዋል ማለት ነው። እነዚህም ካስተማሯቸው የሚመለሱ መሆናቸውን ከአንገታቸው በላይ የሆኑ እንደ ሰው ከአንገታቸው በታች ሆኑ ደግሞ ከአንገታቸው በላይ ሰው የሆኑ እንደ ሰው ከአንገታቸው በላይ አውሬ የሆኑ እንደ አውሬ መሆናቸውን ለማስረዳት ነው ማለት ነው ዛሬ የመጣሁት። እናም እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ውድ የዛር ሳላ ቤተሰቦች ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ ይፈጠነ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ቤት ለእግዚአብሔር ሰብስክራይብ በማድረግ ቤተሰቡ ነው። ለሌሎቹት ወንድሞች እንዲዳረስ ሸር አድርጉላቸው። ቪዲዮን ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ። አብራችሁኝ ስለቆያችሁ አመሰግናችኋለሁ። እግዚአብሔር ያክብር።